የፌደራል መንግስት ህዋትንና የህዋትን ኃይል ደመሰሳለሁ ብሎ ሄደ አልደመሰሰም የህዋት ኃይል ተነስተው የፌደራል መንግስትን ደመሰሳለሁ ብሎ አልደመሰሰም የሚደመሰስ ኃይል ኢትዮጵያ ውስጥ አይኖርም የሚደመሰስ የሚወድም ህዝብና አገር ብቻ ስለዚህ የኔ አቋም ይሄ ነው አሉ ጆሃር መሐመድ ከኦባንቱ ቴሌቪዥን ጋር ባደረገው ኢንተርቪው ያለቀ ቢያወራ አላምነውም ብዬ ነው ያውኔ አረርቆቶ አይደለም ከኑረምበርግ ጀምሮ ፓሪስ ሄዶ ኔዘርላንድ ሄዶ ኖርዌይ ሄዶ የአውሮፓ ጉዞ ቁጭ ብዬ እየሰማሁ ቁጭ ብዬ እያየሁ በእውነት አድንቄዋለሁ የገባው ነገር አለ ያየው ነገር አለ በፍጹም ብርሃኑ ነጋ ቢመጣ አብይ አህመድ በኦሮምኛ ሌላ በአማርኛ ሌላ የሚያወራሉ ጃዋር መሐመድ በኦሮምኛ ነው የሚነግራቸው በኦሮምኛ ጧሩ ስትፈልጉ አትርዱ ስትፈልጉ አትንትናትበሉ ስትፈልጉ የጎደለ አስተካክለ ኢትዮጵያ ከቀጠለች ነው እኛም እንንቀጥለው ኢትዮጵያ አፍርስ የምትሉ ሰዎች ኢትዮጵያ ከፈረሰች ኦሮሞ የሚፈርሳል ትግሬ የሚፈርሳል የሚጠና የለም የጎደለው አለ ምንለው ካለ እናስተካክል ይህንን አቋሙን ነው አሁንም ይዞ ያለ እየረገሙት እየሰደቡት እየጮሁበት ግጥም ብሎ ይዟል እንዶም አንድ ቦታ የሚናገረው ለባክ ኤልያስ አንዷን ነገር ላሳያቸው አንቲ ቁጠነኔ አረሞ ዋን እንትና ማን እዚህን ገመጪዙ ፈቅስ ንዶሲዙ ወለቦማ ኦሮሚያ ይንጀኑ አለቀ በቃ አራት ነጥ ተናደን በሚጠይቁት ጥያቄ በሚሰድቡን ስድብ በሚታወሩት ወሬ በሚታረሙት ነገር በሙሉ ተናደን ይላል ተናደን በዛ የናንተ ድጋፍ የናንተ ናይ ለማግኘት እጃችሁን ለማስጨብጨብ ብለን ወለማ ኦሮሙማ ይያልን አንቀጥልም ካለክ በግልጽ ነው ነገራችሁ አንቀጥል የትግሬ ተወካዮች በእናቴ ትግሬ ነኝ በአባቴ ኦሮሞ ነኝ ምን አምነህ ነው አንተ እንደዚህ ያልከው በትግራይ ላይ የወጣውን ጄኖሳይድ ለምን አታወግዝም እሱን ነገር ዓለም አቀፍ ህዝብ አውግዞት አንተ ለምን አላወገዝክም ብላ ጠየቀችው ግሩም መልስ ነው የሰጣት ምንድነው ያላት በዛ የተፈጸመውን ማውግዛለሁ ሂደቱንም ስቃወም ነበር ጦርነቱ መገባት አልነበረበትም በዛ ብቻ አይደለም በአፋር በአማራ የተደረገው ጭፍጨፋ የጠፋው ጥፋት ብሎ ሲናገር እንዴት የአማራና የአፋር ከትግሬ እኩል ታደርጋለህ ብለው የህወሓት ሰዎች በሙሉ እየወረዱበት ነው እየወረዱበት ኦነግ ባንዲራዬን እንዳትጠቀም ይለዋል ምናምን ልጁ ግን የታየው ነገር አለ በግልጽ ነግሯቸዋል ኢትዮጵያ ከፈረሰች ኢትዮጵያ ከወደመች አብረን ነው የምንወድመው ወታደሩ አብይ አህመድ መነኝ እመነኝ የራስ ወታደር አይፈታም አጠገብ ያለው ሰው የመጨረሻው ሰዓት ስትመጣ ይል የጋዳፊ ንጣፈንታ ታገኘው እረፍ ማይነካ ነው የነካ ያለው እብሪት የትም አያደርስም ደም ተቃብተሃል የምትፈልግበት ወንጀል ከልክ በስቷል አሁን አርፈ ተቀመጥም አይደለም አሁን ሌላ ወንጀል አትስራ በቃ ተጠያቂ ነህ ወንጀለኛ ነህ በህግ የምትፈለግ ሰው ነህ አትሊስ ሌላ ደም አትቀባ 1 ሚሊዮን በላይ ሰው አስጨርሳል በጦርነት በብዙ ሺዎች የሚቆጠሩ አልቀዋል እቺን ሀገር ወደ መቀመቅ ወደ ጨለባ ከተሃታል በቃ ወታደሮች እግዚአብሔርን የምትፈሩ ኢትዮጵያን የምትፈሩ በቃ በሉት ይሄንን ሰውዬ በቃ ውጡ ባደባባይ በቃ አንቀበልም በል እኩል ተነሳ እምቢ በለው ብርሃኑ ጁላ አዝህም በቃ አላዝህም በለው በሃይማኖት ከመጣ
برهان وجولا كايمان وتاي بلتم كايمان وتاي بلتم